ሰላም ጤና ይስጥልኝ ውድ የጤና ቃል ኪዳን ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ 40 ዓመት ካለፈ በኋላ እርጉዝ ለመሆን የሚረዱ መንገዶች ወይም ደግሞ ምክሮች ይሰኛል ማለት ነው። እንግዲህ ከ35 ዓመት በኋላ ስለሚፈጠር እርግዝና ሁሉንም አይነት መረጃ እንደሰማን ጥርጥር የለውም። በእርጅናችን ጊዜ ለመጸነስና ለመውለድ ይበልጥ ከባድ ነው። ነገር ግን ከ40 ዓመት በኋላ እርጉዝ መሆን የተለያዩ ጥቅሞች አሉት። ለምሳሌ አንዲት ሴት ከፍ ያለ የስራ ደረጃና የተሻለ የገንዘብ አቅርቦት ስለሚኖራት ምናልባትም ልጅን በአግባቡ ለማሳደግ ጥሩ አጋጣሚ ሊሆን ይችላል ማለት ነው። በኋለኛው የህይወት ዘመን እናት መሆን ከባድ የመሆኑን ያህል አስደሳችም ነው። መንገዳችንን የተቃና ለማድረግ የሚቀጥሉትን ጠቃሚ ምክሮች መለማመድ መልካም ነው ማለት ነው። አንደኛው ብቃት ያለው ዶክተር ማግኘት ነው። ከጓደኞች ከቤተሰብና ከአጋር ጋር ከዛ ማለት ከቤተሰብ ድጋፍ ባሻገር ለህፃን ልጅ ለመዘጋጀት ወይም ደግሞ እርጉዝ ለመሆን በህይወታችን ውስጥ የምንፈልገው አንድ ተጨማሪ ሰው አለ። ይህም በማንኛውም ረገድ እርዳታ የሚሰጠን አማካሪ ዶክተራችን ማለት ነው። እንግዲህ ጥሩ የስነ ተዋልዶ ኢንዶክትሮሎጂስት እውቀት ያለው ብቻ ሳይሆን ለችግራችን ደራሽና ትኩረት የሚሰጥ ጥሩ አማራጭ፣ ጥሩ አድማጭ ያስፈልገናል ማለት ነው። የምክር አገልግሎት ለማግኘት ወይም ደግሞ ቀጠሮ ለመያዝ ስንፈልግ ሐኪማችንን ማግኘት ቀላል መሆን አለበት። አስቸኳይ ጉዳይ በሚኖርበት ጊዜ በተገቢው ጊዜ ውስጥ የጤና እንክብካቤዎችን እንደዚሁም ደግሞ ባለሙያዎችን መጎብኘት ወይም ደግሞ ማነጋገር እንደምንችል ማወቅ ይገባል ማለት ነው። ሁልጊዜ እኛን ለመርዳት ወደኋላ የማይል ወይም ደግሞ የማይዘገይ ሰው የተለያዩ ጥንቃቄዎችን በመጠበቅ በኩል ይሉኝታ እንዲይዘን የማያደርግና ለጥሪዎቻችን መልስ በቶሎ የሚሰጥ ሰው መሆን ይኖርበታል ማለት ነው። ሁለተኛው የተለመዱ የጤና ችግሮችን መመርመር ነው። ምንም እንኳን ጥሩ ስሜት የሚሰማን ቢሆንም ለመጸነስ ማቀድ ከመጀመራችን በፊት ጤናችንን በደንብ መቆጣጠር አለብን። ለምሳሌ ክላሚዲያ ኢንፌክሽን ምንም ምልክቶች የሉትም፣ ነገር ግን የእርግዝና ችግሮችን ሊያስከትል ይችላል ማለት ነው። ከቁጥጥር ውጭ የሆነ የታይሮይድ እጢ በሽታ፣ ጭንቀት፣ የልብ ድካም፣ ቅድመ ወሊድ፣ ዝቅተኛ ወሊድ ክብደት፣ የጽንስ መጨንገፍ ወይም ደግሞ እስከ ውርጃ ሊያደርስ ይችላል ማለት ነው። ይህ ማለት ሃይፐር ወይም ደግሞ ሃይፖታይሮይዲዝም ያለባቸው ሴቶች ጤናማ የእርግዝና ሂደት ሊኖራቸው አይችሉም ማለት አይደለም። ተጨማሪ እንክብካቤ ማድረግ ያስፈልገዋል ለማለት ነው። የስኳር ህመም ላለባቸው ሴቶችም የሆነው ዝቅተኛ የደም ስኳር ቁጥጥር በእርግዝና የመጀመሪያዎቹ ሳምንታት እንኳን ቢሆን የወሊድ መጓደልና የጽንስ መጨንገፍ አደጋ ሊጨምር ይችላል ማለት ነው። ሌላኛው አካሄዳችንን ወይም ደግሞ እርምጃዎቻችንን መገምገም ያስፈልጋል ማለት ነው። ለማቆም የምንፈልጋቸውን መጥፎ ልምዶች ሁሉ ማቆም፣ እነዚህ መጥፎ ልምዶች ማጨስ፣ መስከር፣ አደንዛዥ እጽ መውሰድ የመሳሰሉት እነዚህን ያጠቃልላል ማለት ነው። እነዚህ በሙሉ መወገድ አለባቸው። ሰውነትን ለህፃን ማዘጋጀት ከህፃን እንክብካቤ ዝግጅት ጋር ይመሳሰላል። ሌሎች ጥበብና ምክር ማዳመጥ ማንኛውንም ችግር ማስወገድ ይጠበቅብናል። ለአመጋገባችንን በተመለከተ በምግብ ውስጥ በጥቂት ፎሊክ አሲድና ካልሲየም መጨመር እንዲሁም ከቢሮ ውጭ ብዙ ሰዓታችንን የምናሳልፍ ከሆነ ተጨማሪ አካል ብቃት እንቅስቃሴዎችን ማድረግ ይጠበቅብናል። ጥቂት የዮጋ ክፍሎች ወይም ደግሞ የ30 ደቂቃ የእግር ጉዞ በሳምንት 3 ጊዜ እንቅስቃሴ ማድረግ ያስፈልጋል። እንደዚሁም ደግሞ የትዳር አጋሮቻችንን ተመሳሳይ ተግባሮችን እንዲለማመዱ ማድረግ ምንም እንኳን ቅድመ ጽንስ ጤናን አስመልክቶ የተሰጡት አብዛኞቹ ምክሮች በሴቶች ላይ ያተኮሩ ቢሆንም ልጅ ለመውለድ ሁለት ነገሮች እንደሚወስድ መረዳት ያስፈልጋል ማለት ነው። ጽንሱ የሚፈጠረው ከእናቲቱ የዘር ፍሬና ከወንዱ የዘር ፍሬ ውህደት ነው። የወንድ የዘር ፍሬ እንደ መድኃኒቶች ባሉ በርካታ ምክንያቶች ሊጎዱ ይችላል። ለምሳሌ ለቁስል እና ለጨጓራ ትራክት ጉዳዮች ጥቅም ላይ የዋሉ አንዳንድ መድኃኒቶች የወንዱን የዘር ፍሬ ይጎዳሉ። ማሪዋና የወንዱን የዘር ፍሬ ጥራት ይቀንሳል። ከመጠን በላይ ሙቀት ደግሞ የወንድ የዘር ፍሬን ብዛት ሊቀንስ ስለሚችል፣ በተጨማሪ መጠጥ፣ ሲጋራ እና እጾችን ለመተው በጣም ከባድ ነው። የአመጋገብና የአካል ብቃት እንቅስቃሴ አስፈላጊ መሆኑና በወንዶች መራቢያ ላይ ምን ያህል ተጽዕኖ ሊያሳድር እንደሚችል ማወቅ አስፈላጊ ነው ማለት ነው። አምስተኛውና የመጨረሻው ለጋሽ እንቁላሎችን ማስተዋል የሚለው ነው። ለአብዛኞቹ ሴቶች ከ40 ዓመት በኋላ እርጉዝ መሆን ከባድ ነው። እንዲያውም እኛ ከምናስበው በላይ ከባድ ነው። በእርግጥ አንዳንድ ሴቶች በተፈጥሮ ይጸንሳሉ። እንዲሁም በቴክኖሎጂ የታገዘ የመራቢያን ለሚጠቀሙ ሴቶች የራሳቸውን ለጋሽ እንቁላሎች ቢጠቀሙም እንኳን የመጸነስ እድላቸው አነስተኛ ነው። አንድ ጥናት እንዳመለከተው 44 እድሜና ከዛ በላይ የሆናቸው የራሳቸውን እንቁላሎች ከሚጠቀሙ ሴቶች መካከል 4% የሚሆኑት ብቻ ነፍሰ ጡር ሲሆኑ 2% የሚሆኑት ደግሞ እርጉዝ ያልሆኑ ናቸው ማለት ነው።
በለጋሽ እንቁላሎች ወይም በእንግሊዘኛ ዶነር ኤግስ የምንለው ማለት ነው አማካኝነት የእርግዝና ድሎች በጣም የተሻሉ ናቸው። ምንም እንኳን ከለጋሽ እንቁላሎችና ሌሎች አስተያየቶች ጋር ግንኙነት ያለው ማህበራዊ መገለል ቢኖር ማለት ነው ከቅርብ ዓመታት ወዲህ ግን የዓለም ዝነኛ ተዋናዮች ኒኮል ኪድማን እና ሳራ ጄሲካ ፓርከር ልጆቻቸውን ለመውለድ በሌሎች የተለገሱ እንቁላሎች ለመጠቀም ስለወሰዱት ውሳኔ በይፋ ተወያይተዋል። እንግዲህ ከአርባ ዓመት በኋላ እንዴት ነው ጽንስ የሚፈጥር የሚሉትን አምስት ምክሮችን ነበር ይዘን የቀረብ ነው ለዛሬ። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ ኮመንት ቦክሱ ላይ ብታስቀምጡልን ምላሽ የምንሰጣችሁናል ማለት ነው። ከዚህ ጋር ተያይዞ ሀሳብ እንደዚሁም ደግሞ ለልጆቻችሁ የሚያስፈልጋችሁ ነገሮች ካሉ ታኒን ቲቪን ሰብስክራይብ ታደረጉት ሞር ተጠቃሚ ትሆናላችሁ ማለት ነው። ስለተከታተላችሁ አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በላይ ጤና ፕሮግራም እስከምንገናኝ ድረስ ቸርን ሰንብት፣ መልካም ጊዜ ይሆንላችሁ።